የግሪን ሌጋሲ በአፋር ክልል ማስጀመራችን ይታወሳል እዚያ ስንጀምር የነበረን ህልም ከሰ7 ቢሊየን ያላነሰ ለመትከልና ዘንድሮ 32 ቢሊየን ለመድረስ አቅደን በክረምቱ 75 ቢሊየን ችግኝ አሁን በድምሩ 325 ቢሊዮን ችግኝ መድረስ ይችለናል ይህ በዓለም እጅግ ትልቁ ከተረተረት ከኮንፈረንስ ከስብሰባ ከአበል መሰብሰብ ያለፈ የተግባር ስቴሽን ስራ ነው እስካሁን ባለም ላይ ኢኮሲስተም በሚመለከት በጣም ብዙ ኮንፈረንሶች ተካሂደዋል ብዙ ውይይቶች ተካሂደዋል በዚህ ደረጃ ፕራክቲካል አክሽን የወሰደ ኢንቨስት ያደረገ ሀገር ግን የለም ኢትዮጵያ ከዚህ አንጻር ቀዳሚና አሪያ የሆነ እጅግ የሚያኮራ ተግባር ፈጽማለች ነገር ግን ያቀድነው ነው 50 ቢሊየን ችግኝ መትከል ነው ቀሪ ሶስት አመት አለን በየአመቱ 6 ስድስት እንኳን ብትከል 18 ቢሊዮን መትከል እንችላለን 7-7 ብትከል 21 ቢሊዮን መትከል እንችላለን እንደ ልማዳችን ካቀርነው በላይ ለመትከል የሚያስችል አፈጻጸም እንዳለን ያመለክታል መላው ኢትዮጵያ ህዝብ አሁን አካባቢውን በግሪን የማልበሱ ተግባር ዛፍ መትከል ብቻ ሳይሆን ምግብ መትከል መድኃኒት መትከል ዝናብ መጥራት ማር ማብዛት ለከብቶች በቂ የሆነ መኖ ማሰናዳት የፈር መሸሸር መታደግ ለልጆቻችን ካሉን ሀብቶች መካከል እጅግ ዋነኛ የሆነውን ሁኔታችንን የተፈጥሮ ሀብታችንን ንጹሃችንን ማሸጋገር ስለሆነ ትልቅ ትልም ትልቅ ሀሳብ በኢትዮጵያውያን የተባበረ ክንድ እየተሰራ ያለ ታሪክ ስለሆነ ባቀድ ነው ባሰብ ነው ልክ እስክንፈጽም እንደ ከዚህ ቀደሙ የጸና አቋምና ትጋት ከሁላችን ይጠበቃል አሁን ያለንበት ስፍራ የዛሬ ሶስት ዓመት አራት ዓመት ቅላጣ ቦታ ነው የዚህ አካባቢ ማህበረሰብ የዚህ ወረዳ ህዝብ በትብብር ከባቢሁን ግሪን ማድረግ ችሏል በጥቂት ዓመታት ውስጥ አሁን ደግሞ የማርቀፎ እያስፋፋ ይገኛል ግሪን ማድረጋችን አፈር መጠበቃችን ዝናብ ማከላችን ኤኮሲስተሙን ሰላማዊ ማድረጋችን ብቻ ሳይሆን ገንዘብ የምናገኝበት ሆኗል ይህ ስራ በፍሩት በቡና በሻይ በተለያዩ ፕላንቶች መጠናከር አለበት የኢትዮጵያን ብልጽግና የምናረጋግጠው አፈር ምድራችንን ውሃችንን ከመጠበቅ ጭምር ስለሆነ መላው ኢትዮጵያ ህዝብ ላለፉት ጥቂት ዓመታት ያሳየውን ትጋት ብርታት ያሳየውን የስራ ተነሳሽነትና ውጤት መንግስት በእጅጉ ያከብራል ሁሌም እንደምንናገረው ግሪን ሌጋሲን ባቀር ነው ካቀር ነው በላይ ቀድመን እናሳካለን ህዳሴን እናሳካለን በስንዴ የጀመርነውን ልማት እናሳካለን አሁን በሌማት ትሩፋት ዶሮ ላይ ማር ላይ ስጋ ላይ ወተት ላይ እንቁላል ላይ እጅግ ተስፋ ሰጪ ጅማሮ ጀምረናል የሌማ ትሩፋት በቅርቡ ድጋሚ ገምግመን ምናጠናክርና ከፍተኛ ውጤት የምናመጣበት ይሆናል በሚቀጥሉት ዓመታት ኢትዮጵያ ውስጥ ከስንዴት ብዛት የተነሳ ዳቦ ከዶሮ ብዛት የተነሳ ደግሞ ስጋ የማይወደድበት ሀገር ለመፍጠር ያለን ትልም ይሳካል ወደ ኢትዮጵያውያን ከቅዠት የወጣ ህልመኛ የሆነ የሚተገበር በእቅድ በዝግጅት ላይ የተመሰረተ እንደዚህ አይነት አስደሳች ስራ እንድንሰራና የኢትዮጵያን የደህንነት ታሪክ የልመና ታሪክ በሚጨበጥ የታሪክ ጥፋት ወደ ብልጽግና ጎዳና እንድንወስዳት አደራ እያልኩ ኢትዮጵያ የጀመረችውን የብልጽግና ጉዞ ኢትዮጵያ የጀመረችውን ሁለንተናዊ ለውጥ የማጽናት ጉዞ ሊያቆመው የሚችል ምትራዊ ኃይል የለም እንበለጽጋለን እንጸናለን እንቀጥላለን ለልጆቻችን ውብ ሀገር እናስረክባለን አመሰግናለሁ